ኖትኮይን ከመለቀቁ በፊት ስሩ ታፕ ታፕ ያደረጋችሁ ሰብስቡ ብያችሁ ነበር። እንግዲህ የሰማችሁ ተቀማችሁበታል ወደ ገንዘብ ብራችሁን እንግዲህ ለውጣችኋል። ይሄ እድል ያመለጣችሁ ካላችሁ አሁንም እንግዲህ እንደ ኖትኮይን አይነት ከዛም የበለጠ ብር የሚሰጡ ብዙ ፕሮጀክቶች አሉ። ኖትኮይን ቫልዩ ሳይወጣለት ኖትኮይን የሆነ ቫልዩ እንደሚኖረው እንግዲህ አብዛኞቻችን ገምተን ታፕ ታፕ አድርገን የሰበሰብነው ወደ ገንዘብ መለወጥ ይችላል ወደ USDT ከዛም ወደ ኢትዮጵያ ብር ቀይረናል። ይህ እንደሚሆን አምነው የሰሩም ነበሩ ሳያምኑም ደግሞ ተጠራጥረው ይተውታሉ። ነገር ግን አሁን አንዴ እውነት እንደሆነ አውቃችኋል። እንግዲህ ኖትኮይን ቫልዩ እንዳለው ተረድተናል። ሶ አሁን እንግዲህ እሱ ካመለጠን ሌላ እንደ ኖትኮይን አይነት ብዙ ፕሮጀክቶች አሉ። በእነሱ ስቲል ገንዘብ ሜክ ማድረግ እንችላለን። እነሱን ዛሬ ያሳያችኋለሁ። ከዛ በፊት ለቻናሉ አዲስ ከሆናችሁ ገብታችሁ ሰብስክራይብ አድርጉ፣ ይሄንን ቪዲዮ ላይክ አድርጉ፣ ተመሳሳይ ቪዲዮዎች ሲመጡ ይደርሷችኋል። በመጀመሪያ ደረጃ ኤርድሮፕ ማለት ምን ማለት ነው? እንዴት ዝም ብሎ ገንዘብ ለኛ ሊሰጠን ቻለ ካላችሁ፣ ቀላል ኤግዛምፕል የሚሆነው ለምሳሌ አንድ የብስኩት ፋብሪካ ቢኖር ብስኩቱ እንዲተዋወቅለት ከፈለገ ገንዘብ ዝም ብሎ ለእናንተ አይሰጣችሁ፣ ነገር ግን ብስኩቱን በነፃ ለእናንተ ሊሰጣችሁ ይችላል። ከዛ በኋላ እንግዲህ ብስኩቱ ከታወቀለት በኋላ ሱቅ ሄዳችሁ ለምሳሌ የብስኩት ዋጋ 10 ብር ከሆነ ይህንን ብስኩት በ10 ብር መሸጥ ፈልጋለሁ ብትሉ የያዛችሁትን ብስኩት መሸጥ ትችላላችሁ። ይህኛውንም ልክ እንደዛ አድርጋችሁ ያዙት፣ እንደ ማስተዋወቂያ ነው የሚጠቀሙበት። እነዚህ ፕሮጀክቶች ልክ ሲወጡ 30% ወይ 35% እነሱ በመደቡት ልክ ለኤርድሮፕ ብለው ያስቀምጣሉ። ያ ማለት ምንድነው? ለህብረተሰቡ በነፃ ያንን አዲስ ኮይኖች መስጠት ማለት ነው። ከዛ በኋላ በደም ሲታወቅላቸው ኢንቨስተሮች ሞር ኢንቨስት ያደርጋሉ፣ የነሱ የኮይን ዋጋ ሃይ ይሆናል ማለት ነው። ስለዚህ መጀመሪያ ላይ ይሄን 30% የተሰጣቸው ሰዎች በነፃ የዛን ፕሮጀክት ኮይን ይይዛሉ። ከዛ በኋላ ዋጋ ሲወጣለት ወደ ፈለጉት ወደ USDT ወደ ብር ቀይረው መጠቀም ይችላሉ ማለት ነው። ሶ ኤርድሮፕ ማለት በቀላሉ ይሄ ነው። ስለዚህ ይሄ ከገባችሁ አሁን ኖትኮይን ምንድን የተደረገው ዲጂታል ማርኬቲንግ የተሰራበት ብዙ ሰው ታፕ እያደረገ እንግዲህ የሚያገኝ የሆነ ቫልዩ ይኖራል። እነሱ ጋር የተቀመጠ ደግሞ ኢን ቢሊየንስ የሆነ የተወሰነ ዶላር አላቸው ማለት ነው። ሶ ያንን አይተው እንግዲህ አንድ ኖትኮይን ምን ያህል ወርዝ ያደርጋል ብለው ካልኩሌት አድርገው ያስቀምጣሉ። ከዛ የሰበሰባችሁትን ኖትኮይን እንግዲህ በዛ ልክ ተባስቶላችሁ አንድ ኖትኮይን እንግዲህ ይህን ቪዲዮ በምሰራላችሁ አካባቢ 0.004 ነው። ሪሊዝ ከተደረገበት እንግዲህ በሶስት እጥፍ ወርዷል። አሁን ወዲያው የሸጣችሁ እንግዲህ ብዙ አትርፋችኋል ብዬ አስባለሁ። እስካሁን የጠበቃችሁም ዋጋው እንግዲህ እየቀነሰ እንዳይመጣ ግልጽ ነው። እንደ ሎንግ ተርም ሊጨምር ይችላል፣ ነገር ግን አሁን እርሊ መሸጡ ያዋጣል ብዬ አስባለሁ። እኔም እንደዛ ነው ያደረግኩት። ወዲያው እንደተለቀቀ በ6-7 ደቂቃዎች ነው የለቀኩት። የቴሌግራም ቻናል እንግዲህ ሜምበር ከሆናችሁ እዛ ላይ ሽጡት እያልኳችሁ ነበረ፣ ምክንያቱም ስቴክ አድርጎ መቆየቱ አሪፍ ስለማይሆን ማለት ነው። ምክንያቱም ቀላል ነው። ለአብዛኞቻችን ወደ 30-35% ኤርድሮፕ ተሰጥቷል። ይህም ማለት እኛ እንግዲህ ያንን ይዘን ስቴክ ማድረግ ሳይሆን አብዛኞቻችን የምንፈልገው ብዙ ሰው ሚሊየንስ የሚቆጠር ሰው ዓለም ላይ እንግዲህ ሽጦ ወደ ብር ነው ወዲያው መቀየር የሚፈልገው ማለት ነው። ስለዚህ ወዲያው የሴሊንግ ፕሬሸር ይኖራል። ሶ ማርኬቱ ዲፕ ያደርጋል ማለት ነው። እየቀነሰ ነው ይመጣል። ሴሊንግ ፕሬሸሩ ካለቀ በኋላ እንግዲህ ሞር ባይንግ ፕሬሸር እየጨመረ የኖትኮይን ዋጋ ሊጨምር ይችላል። ግን ዊኔቨር ነው። ትሬዲንግ ላይ ሰርቴን ሆነን ስለዛ ማውራት አንችልም። ኖትኮይን ላመለጣችሁ አሁንም ጊዜው አልረፈደም። ብዙ ፕሮጀክቶች አሉ። በእነዚህ ከኖትኮይንም የበለጠ ገንዘብ ልትሰሩባቸው ትችላላችሁ። ከእናንተ የሚጠበቀው እንግዲህ ቴሌግራም ላይ አክቲቭ ሆናችሁ የሚሰጡ ታስኮችን መስራት ነው ማለት ነው። እንግዲህ ፕሌይ ስቶር ላይ ትገቡና አሁን እንግዲህ ሁልጊዜ ቁጭ ብላችሁ በእጃችሁ ታፕታፕ ማድረግ አይጠበቅባችሁም። አውቶ ክሊከር አፕሊኬሽን አለ። እሱን ኦን አድርጋችሁ እንግዲህ እሱ ይነካላችኋል። በቶሎ ባጭር ጊዜ ውስጥ ይጨርስላችኋል፣ ታፕ አድርጎ ማለት ነው። እናንተ ቁጭ ብላችሁ መንካት እንግዲህ አያስፈልግም ማለት ነው። ይህን ለማግኘት ፕሌይ ስቶር ውስጥ ትገባላችሁ። ከዛ በኋላ አውቶ ክሊከር ብላችሁ ትጽፋላችሁ። ከዛ ሰርች ስታደርጉት አንደኛው መምረጥ ነው። እኔ ይሄኛው እንዳውልድ ያደረግኩት አለ ኦልሬዲ። ኦፕን እንለዋለን። ስንከፍተው እንደዚህ ይመጣል። ኤዲ እንዳይመጣባችሁ የምትፈልጉ ከሆነ ዳታ ጥፍታችሁ ከከፈተ በኋላ ማብራት ትችላላችሁ። ካልሆነ ግን ኤዲ ያመጣባችኋል። አምስት ጠብቁና ኛው አምስት ሰከንድ ቆጥሮ ሲጨርስ ስኪፕ ቪዲዮ ትሉታላችሁ። ኤክስ ከዛ ስታርት ትሉታላችሁ ማለት ነው። ከዛ መጀመሪያ ታፕ የሚያደርግበት ስፒድ ቀስ ያለ ስለሆነ ሴቲንግ ውስጥ ገቡና ችኛዋን ሚሊ ሰከንድ ኢንተርቫሉን ትቀንሳላችሁ። 20 ታደርጉታላችሁ። 10ም ማድረግ ትችላላችሁ። ስልካችሁ ስታክ ማያደርግ ከሆነ እስከ 5ም 4ም ማድረግ ትችላላችሁ። ነገር ግን በጣም ባታነሳችሁት ቁጥር ስልካችሁ ስታክ ያደርጋል። ስልካችሁ ስታክ እንዳያደርግ በጣም አታሳንሱት። ለምሳሌ ለማሳየት አሁን እንግዲህ ታፕ ስዋፕ ላይ እንግባ።
ሮዲ ያርገ ነው ታፕ ቁጥሩ እንግዲህ ያው ኦፍላይን ነው እየሰበሰበልኝ ያለ እሱን ጌት ይተሉታላችሁ ከዛ እቺን ምልክቷን ዝልካ ታደርጉትና እንግዲህ ታፕ አድርጋችሁ መጠበቅ ነው ማለት ነው። ጋስ እንጠብቃለን። ሶ በጃችን እንግዲህ 10000 ኮይን ክሌም ለማድረግ ማንካት አይጠበቅብንም። አውቶ ክሊከሩ ራሱ ይነካልና ማለት ነው ጨረሰም ማለት ነው። መጀመሪያ እንግዲህ በቅርብ ቀን ውስጥ ሪሊዝ ዲዮናል ብለን የምንጠብቀው ታፕ ስዋፕ ነው። የምነግራችሁን ፕሮጀክቶች ሊንክ ታች ዲስክሪፕሽን ላይ አስቀምጥላችኋለሁ። ቴሌግራም ቻናል ላይም ገብታችሁ ጆይን ማድረግ ትችላላችሁ። ቴሌግራም ቻናሉን ጆይን በማድረግ እንግዲህ አዲስ መረጃዎችን ቶሎ ቶሎ እዛ ላይ መከታተል ትችላላችሁ። ሶ ታፕ ስዋፕ ላይ ገባችሁ ይሄ ነው ቦቱ እንግዲህ ከዛ ስታርት ትሉታላችሁ። ስታርት ካላችሁት በኋላ እዚህ ጋር ቦቱ ላይ ይመጣላችኋል ይሄ ሜሴጅ። ከዛ ስታርት ነው ትሉታላችሁ። ስታርት ትሉት እዛ ይከፍትላችኋል። ሎድ ያደርጋል። ሲጀምር እንግዲህ 2500 ኮይን ይሰጣችኋል። ከዛ የእናንተ የመሰብሰብ አቅም 500 ነው የሚሆነው። ታፕ ታፕ ባረጋችሁ ቁጥር ከ500 እየወሰዳችሁ ወደ እናንተ ወደ 2500 ትጨምራላችሁ ማለት ነው። ከዛ እዚህ ጋር ታስክ ሚል ውስጥ ትገቡና ስፔሻሊ ጆይን አወር ሶሻል ሚዲያ ይላል እና ኮኔክት ሶላና ዋሌት ይላል። እነዚህም በማድረግ 200,000 እና 100,000 300,000 መውሰድ ትችላላችሁ ማለት ነው። መጀመሪያ እናደርጋለን ሶሻል ሚዲያዎችን ገብተን ጆይን እናደርጋለን ማለት ነው። ከዛ እዚህ ጋር ሊግ የሚለው ላይ እያንዳንዱ ሊግ ስታልፉ የሚሰጣችሁ ዋጋ ይኖራል። ብሮንዝን ስንጨርስ 1000 ኮይን ወስደናል። ከዛ ሲልቨር እያል እንግዲህ እስከታች እስከ ሌጀንዳሪ እስከ ሚቲክ ድረስ ይደርሳል ማለት ነው። ሌላው ደግሞ ብር ማግኘት የምትችሉት እንዴት ነው? እዚህ ጋር አስኮች አሉ። ሰዎችን ኢንቫይት አድርጋችሁ ተጨማሪ ማግኘት ትችላላችሁ። ብዙ ሰው ኢንቫይት ባደረጋችሁ ቁጥር ብዙ ኮይን ይሰጣችኋል። ስፔሻል ውስጥ እንገባና ጆይን አወር ሶሻል ሚዲያ ውስጥ እንገባለን። ስታርት ሚሽን እንለዋለን እዚህ ጋር። ከዚያ የመጀመሪያው ቴሌግራም ቻት ቴሌግራም ግሩፕ ጆይን አድርጎ ነው ጎ እንለዋለን። የታፕ ስዋፕ ኮሚኒቲን ጆይን እናደርጋለን፣ እንወጣለን። ከዛ ትዊተር ላይ ግቡ ይለናል፣ እንገባለን፣ ፎሎ እናደርጋለን። ተመልሳችሁ ትወጣላችሁ። ከዛ ዌብሳይት ቪዚት አድርግ ይላችኋል። ዌብሳይት ውስጥ ትገቡና ትከፍቱታላችሁ። ቼክ ካደረገ በኋላ እንግዲህ ልክ ካደረጋችሁ ጆይን ካደረጋችሁ ደን ደን የሚል መጣላችኋል። ቶሎ ሎድ ላያደርግ ይችላል፣ ሰው ትንሽ ጠብቁት። ከዛ ድጋሚ ቼክ ቼክ ስትሉት ደን ደን ይላችኋል። ከዛ ፊኒሽ ሚሽን ስትሉት 200,000 ሪዋርድ ይሰጣችኋል ኮይን ማለት ነው። አሁን እንግዲህ ስጀምር ወዲያው የምናደርግበት ምንድን ነው ቦት ነው የምንገዛበት። እናንተ ሁሉ ጊዜ እዚህ ጋር እንግዲህ የገባችሁ መጠቅጠቅ አይጠበቅባችሁም። እናንተ ኦፍላይን ስትሆኑ ስትወጡ ስራ ምትሆኑ ትችላላችሁ፣ ወር ትምህርት የሆነ ቦታ ስሄዳችሁ ሰብስቦ እንዲያስቀምጥላችሁ እዚህ ጋር ቡስት የሚለው ውስጥ እንገባና ታች ታፕ ቦት የሚለውን እንግዲህ እናበረዋለን ማለት ነው። ስለዚህ ሁሉ ጊዜ ቁጭ እያላችሁ ስራ ፈት መሆን አይጠበቅባችሁም። ታፕ ቦትን አንዴ ካበራችሁ ልክ ሲሞላ አሁን 500 ከሆነ እዚህ ጋር እናንተ የምችል 500 ልክ ሲሞላ ከአንድ ሰዓት ከሁለት ሰዓት ወይ ከአስር ሰዓት በኋላ ስትገቡ እንግዲህ ሰብስቦ ያስቀምጥላችኋል ማለት ነው። ይሁት እንግዲህ እንደምታየው ተለያዩ ይቆጥራል። 3526 የሚለው አምስቶችን ሞልቶ ከዛ የተረፈውን ታፕ አውቶቦቱ እየቆጠረልን ስለሆነ ነው ማለት ነው። ያው ታፕ ቦት ስትገቡ እንግዲህ የሰበሰበላችሁን ሰብስቤላችኋል፣ 56 ይላችኋል፣ ጌት ይትሉታላችሁ፣ ይደምርላችኋል ማለት ነው። ወደ 20 ሚሊዮን ቶታል ፕሌየሮች አሉት። በየቀኑ እንግዲህ 10 ሚሊዮን ሰው ይጠቀማል። በጣም ብዙ ሰው ነው ፕሌይ እያደረገ ያለው ማለት ነው። ከዛ ሌላኛው ታስክ ምንድነው? ኮኔክት ሶላና ዋሌት ይላል። እሱንም ኮኔክት አድርገን 100,000 መውሰድ እንችላለን። እንገባና ፋንተም አፕ እንዳውሎድ እናደርጋለን። ያው ፋንተምን ከገባችሁ በኋላ እንደዚህ ነው ኦፕን የምታደርጉት። ከዛ ክሬት ኒው ዋሌት ትሉታላችሁ። ከዛ እዚህ ጋር ኔክስት ኔክስት እያላችሁ የሚያስፈልገው ሞልታችሁ ከጨረሳችሁ በኋላ ሪካቨሪ ፍሬዛ ይሰጣችኋል። እሱን ታስቀምጣላችሁ። አያግሪ ካላችሁ በኋላ እንደዚህ ከፍትላችኋል ማለት ነው። ከዛ ካለቀ በኋላ ዶልድ ካረጋችሁ በኋላ ኮኔክት ትሉታላችሁ። ስታርት ሚሽን ትሉታላችሁ። ከዛ ጎ ትላላችሁ። አንዳንድ ስልኮች ላይ ፋንተም ዋሌት ላይ ሰራ ይችላል። ይሄኛውን አፕሊኬሽን ትጠቀማላችሁ ማለት ነው። ከዛ እንግዲህ ደን ትሉታላችሁ። ስጨርሱ ፊኒሽ ሚሽን ትሉታላችሁ። ከዛ 100,000 ይሰጣችኋል ማለት ነው። አሁን እንግዲህ ወደ ሌሎች ፕሮጀክቶችን ወደ ማሳየት እገባለሁ። ታፕ ስዋፕን በቅርብ ቀን ሪሊዝድ ስለሚሆን እንግዲህ ቶሎ ቶሎ አፕግሬድ አድርጋችሁ የተረፈውን ኮሌክት ማድረግ ላይ ብታሳልፉ ጊዜያችሁን ብዙም ሪኢንቨስት ሳታደርጉ መሰብሰብ ላይ ብታተኩሩ አሁን አሪፍ ነው። ታፕ ስዋፕ ላይ ሌላ ደግሞ ተጨማሪ ኮይኖችን ማግኘት የምትፈልጉ ከሆነ ቪፒኤን አብርታችሁ ተጨማሪ ታስኮች እንዲመጡላችሁ ማድረግ ትችላላችሁ። ስለዚህ ቪፒኤን ውስጥ እንገባለን። ቪፒኤናችንን እናበራለን። ከዛ ቪፒኤን ኮኔክት እናደርጋለን። ኤኒ ቪፒኤን። ከዛ ቴሌግራም ዘግተን ድጋሚ ከፍተዋለን። ከዛ ታፕ ስዋፕ ውስጥ እንገባለን።
ከዛ ፕሌን እንለዋለን። ከዛ ታፕ ስዋፕ ይከፍታል። ታስክ ሊስት ገቡ። ያው እንግዲህ ቀደም ሶላና ዋሌት እና ጆይን አወር ሶሻልስ ሚለው ብቻ ነበር። አሁን ግን ሰብስክራይብ ቱ ክሪፕቶ ኒውስ ቻናል የሚል 300 ሺህ ይሰጣል። ከዛ ኔቨር ሚስ ኪ ኢንሳይት የሚል 300 ሺህ ይሰጣል። ሶ እነዚህን ጆይን አድርጋችሁ ተጨማሪ 600 ሺህ ኮይን መውሰድ ትችላላችሁ ማለት ነው። ቪፒኤን ስታብሩ ተጨማሪ ስለሚሰጣችሁ ይህን ካደረጋችሁ በኋላ ቪፒኤናችሁ እንግዲህ ዲስኮኔክት ማድረግ ትችላላችሁ። ሌላኛው ፕሮጀክት እንግዲህ ካቲዘን ይባላል። ሊንኩን ነክታችሁ ስትገቡ ይከፍትላችኋል። ፕሌይ ጌም ትሉታላችሁ። ይሄኛውም ኦፍላይን ኤርኒንግ አለው። ሶ ኮሌክት አደርጋላችሁ ኤርን ያደረጋችሁትን። ሶ የዚህኛው ጌም ዋናው አጫወቱ እንዴት ነው? ድመቶች አሉ፣ ሌቭል አላቸው። ተመሳሳይ ሌቭሎችን አንድ ላይ ጆይን እያደረጋችሁ ከፍ ወዳለ ሌቭል መውሰድ። ለምሳሌ ሁለት ሌቭል ዋን ድመቶች ካሉ አንደኛውን አንደኛው ላይ ስትደርቡት ሌቭል ቱ ይሆናል። ሌቭል ቱ ሆነ ማለት ሞር ኮይን ኤርን ታደርጋላችሁ ወይም ይሰጣችኋል ማለት ነው። ለምሳሌ እዚህ ጋር ስትመለከቱ ሌቭል ዋን ላይ ያለው 872 ኮይን በመጠቀም ትገዛላችሁ። ነገር ግን በሰከንድ 3 ኮይን የሚሰጣችሁ ይላችኋል። ሌቭል 2 ያለው ግን 6 ኮይን ይሰጣችኋል ፐር ሰከንድ እያለ እየጨመረ ይመጣል። ወደ ሚሊየን፣ ወደ ቢሊየን፣ ወደ ትሪሊየን እያለ እንግዲህ ሌቭሉ ከ1 እስከ 450 ድረስ ይደርሳል ማለት ነው። ሶ እዛ ድረስ እንግዲህ አፕግሬድ ለማድረግ በጣም ብዙ ጊዜ ይወስዳል። ታይሙን ትንሽ መቀነስ የምንችለው ምንድን ነው? ቡስት በማድረግ ነው። በፊሾች አሉ እዚጋ እንግዲህ ኮይኖችን ለመግዛት ፊሽ እያደረጋችሁ ኮይን መግዛት ይቻላል። ያ ምን ማለት እንደሆነ አሳያችኋለሁ። እኔም እዚጋ እንግዲህ ፐርሰናሊ ፕሮጀክቱ በደንብ ይሄዳል ብዬ ስለማስብ ኦልሞስት ከ9 ሚሊዮን በላይ ተጠቃሚዎች ናሉት እዚጋ እንደምታዩት፣ በራሴ ፐርሰናሊ ኢንቨስት አድርጌበታለሁ። ሶ እዚጋ እንግዲህ እንደምታዩት አውቶቦት ኦን አድርጌ ያለው እኔ። እሱን ለማድረግ እንግዲህ ፊሽ በጣም መሰብሰብ ይጠበቅባችኋል። ወር ካልሆነ ደግሞ ምንድነው ቶሎ ማግኘት ከፈለጋችሁ መግዛትም ይቻላል። እኔ በ10 ዶላር ፊሾችን ገዝቼ ነው በ10 ዶላር 6000 ፊሽ ገዝቼ ነው። ዲስካውንት ነበረ የኖት ኮይን ዲስካውንት ለአንድ ሳምንት የሚቆይ እሱን ተጠቀሚበት ነው። ካልሆነ ትንሽ አውቶቦቱን ማግኘት ከባድ ይሆናል። ሌላ ማግኘት የምትችሉበት ሜተድ ደግሞ ምንድን ነው? በየቀኑ ኦፊሻል ዌብሳይት ቪዚት ያደረጋችሁ፣ ዴይሊ ኢንቫይት ያደረጋችሁ፣ ትዊተሮች ላይ ሪፖስት እያደረጋችሁ ለምሳሌ እዚህ ጋር ሪትዊት ማይስቶን ይላል። ሪትዊት ሳደርግ 20 ፊሽ ይሰጠኛል ማለት ነው። ሶ እዚህ ጋር ያሉትን ታስኮች የጨረሳችሁ ብዙ ፊሽ ማግኘት ትችላላችሁ። አቺቭመንት የሚለው ውስጥም አቺቭመንት ሲኖራችሁ ፊሽ ይሰጣችኋል ማለት ነው። እዚህ ጋር 26 ፊሽ ሆነልኝ። ከዛ እዚህ ጋር ፊሽንግ የሚለው ላይ ልክ ስትገቡ ያላችሁን ፊሽ ተጠቅማችሁ ሞር ፊሽ ማድረግ ትችላላችሁ ኤንድ ሞር ኮይን መሰብሰብ ትችላላችሁ። እዚህ ጋር እንደምታዩት ሁለት ቦታ ነው ውድድር አለው፣ የድመቱ ጋር እና እዚህ ጋር ደግሞ የፊሽ ለብቻ ውድድር አለ። ይሄኛው ብዙ ኪሎግራም የሚመዝን ፊሽ ማድረግ ነው ማለት ነው። ለምሳሌ እዚህ ጋር ወደ 4.77 ቶን የሚሆን ፊሽ አድርጌ ያለው አንደኛ ላይ ያለው ወደ 10.4 ቶን ፊሽ ያደረገው ነው ማለት ነው። ብዙ ፊሽ ባደረጋችሁ ቁጥር ብዙ ኮይን የሚሰጣችኋል ማለት ነው። ብዙ ኮይን አገኛችሁ ማለት ደግሞ የሚረዳችሁ ምንድነው? እዚህ ጋር ድመቶቹን በኮይናችሁ ትገዛላችሁ ማለት ነው። ቶሎ አፕግሬድ እያደረጋችሁ ሞር ማግኘት ትችላላችሁ ማለት ነው። ትንሽ ለየት የሚያደርገው ካቲዘንን ለዛ ነው። እንግዲህ ሌላኛው ሃምስተር ኮምባት ይባላል። እንደውም ፖፑላር እየሆነ ነው አሁን፣ በጣም ብዙ ተጠቃሚ ነው ያለው። እንግዲህ እዚህ ጋ ኦፍላይን የሰራው አለ ወደ 800 ሺህ ክሌም አድርግ እያለኝ ነው። አውቶታፕ በመጠቀም ክሊክ ታደርጋላችሁ፣ እዛ ኮሌክት ያደርግላችኋል ማለት ነው። እዚህ ጋ መመክራችሁ እንግዲህ የሚሰጣችሁን ኮይኖች መልሳችሁ እዛው ማይን የሚለው ጋር አሳያችኋለሁ። ገብታችሁ ሪኢንቨስት እያደረጋችሁት ከላይ እዚህ ጋ ፕሮፊት ፐራወር የሚለው ይታያችኋል አይደለም? እሱን ቶሎ ማሳደግ ነው። በሰዓት ውስጥ እኔ እንግዲህ 289 ሺህ ያገኛለሁ ማለት ነው። ከአንድ ሳቧ ለብጋበ 289 ሺህ ይጨምርልኛል። እሱን ማሳደግ ላይ ፎከስ አድርጋችሁ ብትሰሩ፣ አሁን ገና ከተለቀቀ ቅርብ ቀኑ ስለሆነ እሱን ማሳደግ ላይ ፎከስ አድርጋችሁ ስሩ። ከዛ እዚህ ጋር ማይን የሚለው ላይ ስገባ እንግዲህ የተለያዩ ሌቭል ያላቸው እንደ ኢንቨስት የምታደርጉባቸው ካርዶች አሉ። እነሱን መግዛት ነው። ለምሳሌ እዚህ ጋር ይሄኛው ብገዛው በ5375 ፕሮፊት ታገኛለህ እያለኝ ነው። እነዚህን የገዛችሁ ፕሮፊታችሁን ፐራወር ያላችሁን ፕሮፊት መጨመር ነው ማለት ነው። እንደዚህ የገዛችሁ እዛው ሪኢንቨስት አድርጓቸው። ከዛ እንደዚህ ገዝተን ከጨረስን በኋላ እንግዲህ አሁን ስታዩት ፕሮፊት ፐራወሪ ወደ 312 ሺህ ሆኗል ማለት ነው። እንግዲህ ጨምሯል።
ሌላኛው ነገር እዚህ ጋር ምታዩት ዴሊ ኮምቦ ሚላለ በቀን 3 ካርዶችን አመሳስላችሁ አግኝታችሁ 5 ነው እየሰጣችሁ ማለት ነው። በየቀኑ ይሄ እንግዲህ ራም ያደርጋው ለ24 ሰዓት ይቆያል። ሶ እነዚህን ካርዶች ቴሌግራም ቻናል ላይ ለቀቅላችኋለሁ። ከዛ ላይ ያያችሁ እንግዲህ በየቀኑ 55 ሚሊዮን መውሰድ ትችላላችሁ። ይሄኛውም የራሱ የሆነ ሊጎች አሉት። ይሄ እዚህ ጋር እንደምታዩት ከብሮንዝ ጀምሮ ብሮንዝ፣ ሲልቨር፣ ጎልድ፣ ፕላቲኒየም፣ ዳይመንድ፣ ኤፒክ፣ ሌጀንደሪ፣ ማስተር ያለ ግራንድ ማስተር ድረስ አለው። ሶ ግራንድ ማስተር ቶሎ ደርሳችሁ እንግዲህ አንዴ ኢንቨስት ካደረጋችሁ በኋላ ብዙ ስለሆነ የሚሰጣችሁ ቁጭ ብላችሁ ኮሌክት ማድረግ ነው። መጀመሪያ ላይ ግን ኢንቨስት ብታደርጉት መክራችኋለሁ፣ የምታገኙት እንዲጨምርላችሁ ማለት ነው። በትንሽ ታይም ውስጥ ጋ የቴሌግራም ሊንክን አስቀምጥላችኋለሁ። እንግዲህ የምታዩት በየቀኑ የሚለቀቁትን 3 ካርዶች አስቀምጥላችኋለሁ። 5 ሚሊዮናችሁን መውሰድ ትችላላችሁ ማለት ነው። ሌላም ኒውሶች ሲኖሩ እንግዲህ እዚህ ጋር ካትዘን ጊዜ ካትዘን ላይ ኢንቨስት ሳደርግ እና ይኸው ለምሳሌ እዚህ ጋር ብዙ ፊሾችን ገዝቼ ኮይኖችን በነዛ ፊሾች በመጠቀም ሰርቻለሁ ማለት ነው። ሊንካቸውንም እዚህ ጋር ማግኘት ትችላላችሁ። አዳዲስ ፕሮጀክቶችም ሲመጡ እዚህ ነው ፖስት ማደርግላችሁ። ኖት ኮይንም እንግዲህ በተለቀቀ ጊዜ ኦልሞስት በ3-4 ደቂቃ ውስጥ እዛው የሸጥኩኝ አሳይቻችሁ ነበረ። ቴሌግራም ግሩፕ ላይ ለቅቄያለሁ። አዳዲስ እንደዚህ አይነት ኒውሶችን ማግኘት የምትፈልጉ ከሆነ ግሩፑን ገብታችሁ ጆይን አድርጉ። በፊትም እንግዲህ ቴሌግራም ቻናል ዩዘሮች ስለነበሩት ስለ ኖትኮይንም የሆነ ነግሬያቸው ነበር ወደ ዩኤስዲቲ እንደሚቀየር እና ሊስት ሲደረግ በኋላ መቀየር እንደሚቻል ያው ታፕ አድርጉ ስል ነበር ያኔ። እሱ ያደረጉት እንግዲህ ተጠቅመዋል ማለት ነው። ሌላኛው ሜምፋይ ኮይን ነው። ሊንኩን ስንነካው ፕሌይ ኤንድ አርን የሚል ይመጣል። እሱ ውስጥ እንገባለን። ከዚህ ይሄኛውንም እንግዲህ አውቶ ክሊከር አለን። እሱን በመጠቀም እንግዲህ ታፕ እያደረገልን ቶሎ መውሰድ እንችላለን ማለት ነው። እዚህ ጋር ኮሌክት የምታደርጉት አለ። ተጨማሪ ሌላ ለየት የሚያደርገው ምንድን ነው? እዚህ ጋር እንደ ጠላት አለ። አንድ ሰው ሁሌ ሌቭል ያሉ ሌቭል 1 ሌቭል 2 ሌቭል 3 ሌቭል 4 እያለ የእሱም ሄልዝ ይቀንሳል፣ ሞር ታፕ ባደረጋችሁ ቁጥር ማለት ነው። በዛ ቁጥር አንደኛው ሌቭል ላይ ያለውን ሰውዬ ስገሉት ወደ ሌላ ሌቭል ይወስዳችኋል ማለት ነው። ከዛ እዚህ ጋም ታፕ አውቶ ቦታችሁን ኦን አድርጉ። እዚህ ጋር ታፕ ቦት የሚል አለ። በቀን 3 ጊዜ ብቻ ነው የሚፈቀድላችሁ። አንዴ ለ3 ሰዓት ይሰራል። አንዴ ኦን ስታደርጉት ለ3 ሰዓት ኮሌክት ያደርግላችኋል። 3 ሰዓት ሲሞላ እሱን ኮሌክት አድርጋችሁ ድጋሚ ማስጀመር ይኖርባችኋል ማለት ነው። የተረፉት እንደሌለው ናቸው። ዳሜጅ ኤንድ ኤነርጂ ካፕ ምን ያክል ኮሌክት ያደርጋል ይይዛል የሚለው ነው። እዚህ ጋር የምታዩት የኔ 6500 ልክ ሲሞላ ያቆማል። ከዛ የተረፈውን እንግዲህ ኮሌክት አያደርግልኝም ማለት ነው። ስለዚህ እሱን ባሳደጋችሁ ቁጥር ሞር ኮሌክት ይደረግላል። ሌላኛው ደብሊ ኮይን ነው። እንግዲህ ይኸኛውም አውቶ ክሊከር በመጠቀም ታፕ ታፕ የሚደረግ ነው። እንደ ኖት ኮይን እንደ የሱ ኮይን የመሳሰሉት ጋር ይመሳሰላል። ይህም የራሱ የሆነ ወርከር አለው። ቻርጀሩን እንግዲህ ማክስ አውት አድርጉ ቀድማችሁ ብዙ እንድታገኙ ቶሎ ቶሎ። ከዛ ቡስተሮች አሉት። በቃ 3 ነው የሚሰጣችሁ እንደ ኖት ኮይን እና እንደ ታፕ ስዋፕ ማለት ነው። ለየት የሚያደርገው እዚህ ጋር ክሌም የምታደርጉት አለ። ስቴክ እያደረጋችሁ ሞር ክሌም ማድረግ እና ታስኮችን መስራት ትችላላችሁ። እዚህ ጋር የሚላችሁን እንግዲህ የተከተላችሁ መስራት ነው። ስቴክ አድርጋችሁ ልክ ስቴክ ያደረጋችሁበት ቀን ሲያልቅ ከነ ፕሮፊት ይሰጣችኋል ማለት ነው። በተጨማሪ ደግሞ ክሌም ስታደርጉ ተወሰነ ክሌም ይሰጣችኋል። ደብሊው ኮሚኒቲ አሁን ወደ 3.5 ሚሊዮን ተጠቃሚዎች አሉት። በአሪፍ ሁኔታ እያደገ ነው። ሌላኛው የስ ኮይን ይባላል። ፕሌስትሉት ከፍትላችኋል ቦቱን። ይሄኛው ደስ የሚለው በቀን ውስጥ 172,000 ኮይን ይስጣችኋል። እሱን አንዴ አውቶ ክሊክ አራችሁ ተጠቅማችሁ ኮሌክት ታደርጋላችሁ። በቃ ቀጣይ ደግሞ ነገ ነው የምትገቡት። ምንም ያን ያህል እንዲደጋግማችሁ እንድትሰሩ እና ቁጭ ብላችሁ ጊዜያችሁ እንድታጠፉ የሚያደርጋችሁ ነገር የለም። በቀን አንዴ የገባችሁ ብቻ ኮሌክት ማድረግ ነው። በየ24 ሰዓቱ 172,800 ይስጣችኋል ማለት ነው። ኮሌክት አድርጎ ስጨርስ ትወጣላችሁ። ኢንቫይት አድርጋችሁ ሞር ማግኘት ትችላላችሁ። ስ ኮይን ይህን ይመስላል። ሌላኛው በቅርብ ቀን የተለቀቀው እንግዲህ አርዝ ኮይን ነው። አርዝ ኮይን የሚለውንም አንድ ክሊክ ታደርጋላችሁ። ከዛ ኮሌክት አድርጎ ልክ ፉል ሲልላችሁ ገብታችሁ ድጋሚ ክሊክ ታደርጋላችሁ። አፕግሬድ እያደረጋችሁ ይሄኛው መሄድ ነው። ሊንኩ ከታች አስቀምጬላችኋለሁ። እንግዲህ ሌላኛው ኮይን ሴክሬት ኮይን ይባላል። በቅርብ ቀን እንግዲህ ሊስት ይደረጋል። አሁን ገብታችሁ ማድረግ የምትችሉት ምንድን ነው? ገብታችሁ ታስኮችን ኮሌክት ማድረግ ነው። ኦልሞስት እስከ 1.8 ሚሊዮን ይሰጣችኋል። አሁን ብትገቡ እና ሰብስክራይብ የሚሉትን ሙሉን ብታደርጉ ማለት ነው እስከ 2 ሚሊዮን አካባቢ ማግኘት ትችላላችሁ። ስለ ኤርድሮፕ ስነግራችሁ እዚጋ እንግዲህ የካትዘንን ብንመለከት
ኢኒሻል ኦፈሪንጉ እንግዲህ ወደ 1 ቢሊዮን ነው ያለው ነው። ሶ እዚህ ጋር የሚካፈሉበት የፐርሰንቴጅ ሊስት አለ። ከዛ ውስጥ እንግዲህ እንደምትመለከቱ 35%ቱ ለኢኮሲስተሙ እና ለኤድሮፕ የሚሰጥ ነው ማለት ነው። ቺዝ ኦልሞስት አብዛኛውን ፐርሰንት ያዘ። ሶ እንግዲህ ከዚህ 35% ውስጥ ነው እኛ ያለ ነው። ሶ እነዚህ አብዛኛውን እንግዲህ ለመሰብሰብ ጥረት ማድረግ ነው። ሞር በሰበሰባችሁ ቁጥር እንግዲህ ሞር ቫሉ ነው የሚኖረው ማለት ነው። ሃምስተር ኮምባት ከታፕ ስዋፕን በላይ ነው። በጣም ብዙ ሚሊዮን ዩዘር ነው ያለው። ሶ እዚህ ጋር ሚዲያ ውስጥ ገብታችሁ መቼ ቴሌግራም ቻናል እንኳን እንደተከፈተ ማየት ትችላላችሁ። ሶ ማርች 15 ነው የከፈቱት which means ከ10 ቀን በፊት ኦልሞስት ማለት ነው። ስለዚህ ገና 10 ቀን ነው። በ10 ቀን ውስጥ ነው ወደ 13 ሚሊዮን የደረሰው። ሶ በጣም እያደገ ነው እንግዲህ። ሶ ብዙ ቢሊዮኖች ኢንቨስት ይደረጉበታል and የምናገኘው ገንዘብ በዛው ልክ በጣም ይጨምራል ታብሎ የሚጠበቅ ኮይን ነው። ሶ እንግዲህ ቶሎ መስራቱ ይበጃል ማለት ነው። እንግዲህ ታፕ ስዋፕን ብንመለከት ራሱ ኦልሞስት የተጀመረው መቼ ነው? ወደ ፌብሩዋሪ 15 አካባቢ ነው። አፕሪል ሜይ ኦልሞስት ወደ 3 ወር ይሆናል። ወደ ከ3 ወር ገደማ ቆይቷል ታፕ ስዋፕ ኮሚኒቲ ማለት ነው። ሶ በ3 ወር ነው ይሄን ያክል ያደገው። ሃምስተር እንግዲህ በ10 ቀን ውስጥ ይሄን ያህል ማደጉ በጣም ያስገርማል አይደለ? በጣም በትልቅ ፍጥነት እየሄደ ያለ ነው። ሌላኛው W ኮይን ነው። እንግዲህ W ኮይን ወደ 3.5 ሚሊዮን ዩዘር አለው ብያችኋለሁ። W ኮይን አብረው ከየስ ኮይን ጋር ነው የሚሰሩት። አርዝ ኮይንን ብትመለከቱ እንግዲህ ይሄ በጣም በጣም በቅርብ ጊዜ ውስጥ የተለቀቀ ነው። ምን ያህል ጊዜ ሆኗል መሰላችሁ ከተለቀቀ? ገና ሜይ 10 ነው። ወደ 15 ቀን ነው ራሱ ከተለቀቀ። እንደና ሃምስተር በጣም በትልቅ እድገት እያደገ አይደለም፣ ነገር ግን ስቲል ፖቴንሻል ያለው ኮይን ነው። የስ ኮይንን ብትመለከቱት እንግዲህ ኖት ኮይንን ኮፒ አድርገው ነው የሰሩት። የስ ኮይን ያው ኖት ኮይን ፕሮባብሊ ነቲንግ ይል ነበር፣ የስ ኮይን ፕሮባብሊ ሳምቲንግ ብሎ ነው የሰሩት። ሶ እነዚህ እንግዲህ ታፕታፕ እያደረጋችሁ ኮሌክት እያደረጋችሁ ኮይኖቹን ሰብስቡ። በኋላ ላይ እንግዲህ ቫሉያቸው ምን ያህል ይሁን ኤግዛክት ሊሆን አይታወቅም፣ ነገር ግን ከኖት ኮይን አንዴ መንገዱን ስለከፈተ ዋጋቸው ይጨምራል ተብሎ ይታሰባሉ። በተሻላችሁ መጠን እንግዲህ ብዙ ኮይኖችን እንደዚህ ኮሌክት ማድረግና ማስቀመጥ፣ ከዛም እንግዲህ ሊስቲንግ ዴታቸው ወይም ደግሞ መለቀቂያ ጊዜያቸው ሲደርስ ያኔ ወደ ዩኤስዲቲ ትቀይራላችሁ። ከቀይራችሁ በኋላ እንግዲህ ወደ ገንዘብ ታወጣላችሁ ማለት ነው። ከዚህ በፊት የለቀኩላችሁ ቪዲዮ አለ፣ ከቴሌግራም ዋሌታችሁ እንዴት ወደ ባይናንስ እነኝን ክሪፕቶ ከረንሲዎች መላክ ትችላላችሁ የሚለው ኖት ኮይንን ልክ ያሳየቻችኋለሁ። ወደ ባይናንስ ከተለቀቀ በኋላ ደግሞ እንዴት መሸጥ ይቻላል የሚለውን በቀጣይ ቪዲዮ አሳያችኋለሁ ማለት ነው። እሱን ገብታችሁ ተመልከቱ።